ሰላም ሰላም ውዴ ሳይት ቤተሰቦች እንዴት ናችሁ? በእያላችሁበት ጥሩ ጊዜ ያሳልፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን እንደተለመደው ይዤ መጥቻለሁ። የዛሬ መረጃ የኢትዮጵያ ኤርላይንስ ኢትዮጵያ አየር መንገድ ይዞት የመጣውን ጥሩ መረጃ ነው የምነግራችሁ። እነዚህ እንግዲህ መረጃዎች ከዛሬ ጀምሮ ተግባራዊ እየተደረጉ ነው። ከዛሬ ከቀናት በፊትም ነበሩ። ስለዚህ ተጠቃሚ እንድትሆኑ ነው የምነግራችሁ። አብራችሁኝ ነው ዝርዝር መረጃውን ልንገራችሁ። እስከ 45% ድረስ ነው ቦነስ ወይም ደግሞ ቅናሽ እየሰጠ ያለው። ይሄም እስከ 28 ኦገስት ድረስ 22 ማለት ነው። አሁን ላይ ዛሬ ያለንበት ኦገስት 14 ነው። እስከ 14 ተጨማሪ ቀናት ድረስ እስከ 28 ማለት ነው ይሄንን ማግኘት ይችላልላችሁ። ይሄ እንግዲህ ከመጣ ትንሽ ቆይት ያለው ኦፈር ነው። በዚህ ወር በያዝ ነው ወር የመጣ ኦፈር ነው። ይሄም እንግዲህ የተለያዩ ድሎችን ይሰጣል። እስከ 45% ድረስ የተለያዩ ቅናሾችን ማግኘት የምችሉበት ቦነሶችን ማግኘት የምችሉበት ነው። በኦንላይን የተለያዩ የሼባ ማይልስ አባል ለሆናችሁ የኦንላይን ክፍያ ወይም ደግሞ ኦንላይን ግዢ ስታደርጉ ማለት ነው። ይሄም እንግዲህ የተለያዩ ግዢዎችን ስታደርጉ ነው ይሄ የሚሰጣችሁ ማለት ነው። ማይል ስትገዙ ኦንላይን የሚሸጥ ማይል አለ። ለምሳሌ አንድ ሰው ተነስቶ ከዚህ በፊት በተደጋጋሚ እንዳወራ ነው ከዚህ ተነስቶ ዱባይ ቢሄድ 22500 ማይል ያስፈልጓል። ከዛ ማል የተወሰነውን ቢገዛ አሁን ላይ ወይም ደግሞ የተወሰነ ኖሮት አባል ሆኖ የሼባ ማይል ይሰጠዋል። አንድ ሰው ከአንድ ቦታ ወደ አንድ ቦታ ሲሄድ የሚሰጠው የማይል መጠን አለ። እሱ ተሰባስቦ ነው በሱ ትኬት መቁረጥ የምትችሉት፣ በነጻ መጓጓዝ የምትችሉት ማለት ነው። ለዛ የሚሆን ትኬት ከመቁረጣችሁ በፊት ሙሉ ባይሆን የእናንተ ሼባ ማይልስ ትኬት መቁረጥ ማያስችል ቢሆን እና እናንተ ተጨማሪ ኦንላይን ብትገዙ አየር መንገዱ እስከ 28 ኦገስት ድረስ ለሚገዙ ሰዎች ማይል ገዝተው ያላቸው ማይል ላይ ተጨማሪ ለሚያከማቹ ሰዎች ትኬት የነጻ ትኬቶችን ሽልማት ትኬቶችን ተጨማሪ ሻንጣ መውሰድ የሚያስችል ኪሎ እንዲሁም ደግሞ ሌሎችንም የተለያዩ ስጦታዎችን ለራሳችሁ ስትገዙ እንዲሁም ደግሞ ትራንስፈር የምታደርጉላቸው ለሰዎች ማድረግ የሚችሏቸውን ስጦታዎች ይዞ ብቅ ብሏል ማለት ነው። ይሄ በጣም ጠቃሚ ነው። የተለያዩ ጥቅማ ጥቅሞችንም ያስገኛል ማለት ነው። ለምሳሌ ያክል ብዙ ሰዎች አሁን ወደ ተለያየ አካባቢ ለመሄድ አሁን ላይ ትኬቱ የሚቀመስ አይደለም፣ በጣም እንደተወደደ ነው የሚነግሩን። እኛም ቼክ እያደረግን ነበር። እስከ 100,000ና ከዛ በላይ የሆኑ የትኬት ዋጋዎች አሉ የተለያዩ አካባቢዎች ላይ። የዱባይ እስከ ነቪዛው 40,000 አካባቢ የገባበት ሁኔታ ነው ያለው። ሌሎች ሀገሮችም እንደዚህ 50,000 ድሮ ከዚህ በፊት በምናውቀው ዋጋ ሳይሆን በጣም በከፍተኛ ሁኔታ እየጨመረ ነው ያለው። ከዚህ ውስጥ እንግዲህ ኦንላይን መቁረጥ የተወሰነ ሊቀንሰው ይችል ይሆናል። እንዲሁም ደግሞ አፕሊኬሽን ላይ መቁረጥም እንደዚህ የተወሰነ ሊቀንስ ይችል ይሆናል። ነገር ግን በይበልጥ የሚጠቅመው የሼባ ማይልስ መጠቀም ነው። የሼባ ማይልስ ተጠቃሚ መሆን አሁን ላይ በጣም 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 ያስፈልጋል። እንግዲህ ከዛ ውስጥ አንዱ ነው አየር መንገዱ የሼባ ማይልስ ስትጓጉዙ ወይም ስትጓጓዙ የሚሰጣችሁን የሼባ ማይልስ መጠን ካልበቃችሁ ለምትሄዱበት ጉዞ ገዝታችሁ መሄድ ትችላላችሁ። እሱም ሂሳቡ የሚሰራው እንዴት ነው? ለ1,000 ማይል $25 ነው የምትከፍሉት። ለምሳሌ ከዚህ ዱባይ መሄድ ከሆነ ቅድም እንደነገርኳችሁ 22,500 ነው የሚያስፈልገው። ከዛ ውስጥ ግማሽ ቢኖረኝ ወይም ደግሞ ቀለል አድርጎ ለማስረዳት ኢትዮጵያ ውስጥ ደርሶ መልስ 8,000 ነው የሚያስፈልገው። ከአዲስ አበባ ወደ ድሬዳዋ ወይም ባህር ዳር ወይም ደግሞ ሌሎች አካባቢዎች ላይ ደርሶ ለመምጣት ጋምቤላም ሊሆን ይችላል ደርሳችሁ የምትመጡ ከሆነ የሚያስፈልገው 8,000 ነው። ከ8,000 4,000 ኖሯችሁ እናንተ ከዚህ በፊት ባደረጋችሁት ጉዞ ኖሯችሁ 4,000 ባይኖራችሁ 4,000ን አንዱን ሺ በ25 ዶላር አንዱንም ሺ እያላችሁ 4,000 ሺ በ25 ዶላር ስታባዙት የሚመጣው $100 ነው። $100 ከፍላችሁ ብትገዙት ያንን ለምሳሌ ያክል ነው እናንተ ሂሳቡን ለሌሎች ረጃጅም መንገዶች ትሰሩታላችሁ። ያንን የገዛችሁትን 45% ቦነስ ይሰጣል። አሁን ላይ እስከ 28 በነጮች አቆጣጠር እስከ 28 በፈረንጆቹ 22 ማለት ነው ኦገስት 28 2022 ላይ በዚህ በያዝነው ወር መጨረሻ አካባቢ ድረስ የምትገዙ ሰዎች የተለያዩ አማራጮችን ትኬቶችን በነጻ ይሰጣል። እንዲሁም ደግሞ ሌሎች ቦነሶችን የሼባ ማይልስ ቦነስ ይሰጣል። ሌሎች ትራንስፈር ማድረግ የሚችሉትንም እንደዚሁ የተለያዩ ጊፍቶችን ይሰጣል ነው ያለው አየር መንገዱ። አሁን ላይ የተለያዩ አማራጮች ቅድም እንደነገርኳችሁ አሉ። ሼባ ማይልስ አለ፣ ኦንላይን ትኬት መቁረጥ አለ፣ ደጋግሞ ትኬት መቁረጥ አለ። ለምሳሌ አንድ ሰው ከዚህ ተነስቶ አሜሪካ ነገር መሄድ ከሆነ ከዚህ ከአዲስ አበባ ዋሽንግተን ዲሲ ዶ ወይም ደግሞ ከዱባይ ዋሽንግተን ዲሲ ደርሶ መልስ አንድ ቆርጦ ድጋሚ ደግሞ ተመልሶ ሂዶ የሚመለስበትንም ካልኩሌት አድርጎ ከወራት በኋላ ሊሆን ይችላል መግዛት ይችላል። ይህም በጣም ዋጋ ይቀንሳል። በጣም ለምሳሌ ሁለቱ ትኬት 200,000 ከሆነ 150,000 ሊሆን ይችላል ወደ 50,000 ብር፣ እንዲሁም ደግሞ ከ50,000 እስከ 30,000 20,000 ብር ድረስ ልታተርፉ የምችሉበት እድል ይፈጥራል ማለት ነው። አንደኛ የቅናሽ ሲዝን ላይ ሊሆን ይችላል የምትቆርጡት፣ ሁለተኛ ደግሞ የተለያዩ ደርሶ መልሶችን በአንድ የመቁረጥ አየር መንገዱ ያንን መቀመጫ ሰው እንዳለው ስለሚያስብ ቀድሞ ብርም ስለሚያገኝ
ብሩን ቀድሞ ስለሚያገኝ ክፍያውን ቀድሞ እርግጠኛ ስለሚሆን ለፕላንም ለምንም ነገር ስለሚረዳው እሱን መንገድ መጠቀም ያስፈልጋል ማለት ነው። ከዛ ውጪ ደግሞ የተለያዩ አማራጮችን መጠቀም ብትችሉ፣ በተለይ የግድ ውጭ ሀገር መሄድ ያለባችሁ ለተለያየ ጉዳይ የምትሄዱ ሰዎች የክሬዲት አገልግሎት የሚሰጡ ደግሞ ድርጅቶች አሉ። ይሄ እንግዲህ እንደየግል ድርጅቱ የሚወሰን ነው። ለምሳሌ ከዚህ አንዱ ሀገር ለምትሄዱ ከዱባይ ወደ ኢትዮጵያ ለምትሄዱ፣ ከዱባይ ሌሎች አካባቢ ቱርክ የምትሄዱ፣ ከቱርክ ደግሞ ሌላ አካባቢ የምትሄዱ ሰዎች ክሬዲት መውሰድ ትችላላችሁ። ከዛ ቀስ ብላችሁ መክፈል የሚችሉበትን እድል የሚሰጡ ካምፓኒዎች አሉ። ከእነሱ ጋር እንግዲህ የፕራይቬት ወይም ደግሞ የቱረን ትራቨል ካምፓኒዎች ናቸው። እነሱን ማግኘትና ማውራት ያስፈልጋል ማለት ነው። ዲል ማድረግ ያስፈልጋል። ከዛ እናንተ ብሩን እዛ የምትፈልጉት ከሆነ ወይም ለምትሄዱበት ጉዳይ እቃ ገዝታችሁ አምጥታችሁ ሽጣችሁ የምትመልሱላቸውም ሊሆን ይችላል። በተለያዩ መልኩ ሊሆን ይችላል። እንደዚህ አይነት ኦፈሮችን መጠቀም ይቻላል። ከዛ ውጪ ደግሞ ከዚህ ከትኬት ጋር በተያያዘ አየር መንገዱ የተለያዩ ኦፈሮችንም ይሰጣል። የተለያዩ አገልግሎቶችንም እንደ ሆቴል ሌሎችንም ስትጠቀሙ የሼባ ማይልስ የተወሰነ ማይል የሚሰጥበትን ከዚህ በፊት እንደ አዋሽ ባንክ ከዛ ጋር ተያይዞ የተለያዩ ሰርቪሶችን ስትጠቀሙ የአዋሽ ባንክ ማይሎችን ከአየር መንገድ ጋር በተገናኘ ከሌሎችም አገልግሎቶች ጋር በተገናኘ የሚሰጡ ድርጅቶች አሉ። እነሱንም አክሰስ ማድረግ መጠቀም ነው። ሂዳችሁ እዛ ያንን ሰርቪስ ስትጠቀሙ የሚሰጣችሁ ማይል ካለ ከዛ ጋር ተያይዘው ያን ማይል ተጠቅማችሁ ግዢ የምታደርጉበት። ከዛ ውጭ ደግሞ የትራንስፈር ፊ፣ ለምሳሌ አንዱ ጓደኛችሁ ለእናንተ ትራንስፈር የሚያደርግ ከሆነ እሱን ግዢ መግዛት ማለት ነው። እናንተ ያንን በካሽ ሰጥታችሁት እንደዛ የምታደርጉ ትችላላችሁ፣ ወይ በቤተሰብ ሊሆን ይችላል። መጠን አለው። አንድ ሰው ትራንስፈር ማድረግ የሚችልበት መጠን አለው። በዛ መጠን ልክ ማድረግ ይቻላል። እንዲሁም ደግሞ ብሉ ሲሆን፣ ጎልድ ሲሆን፣ ፕላቲኒየም ሲሆን፣ ሲልቨር ሲሆን እያለ ደረጃውም ያው የሚያድግ ነው የሚሆነው። በዛ አካሄድ ውስጥ ደግሞ የተለየ ጥቅም ይኖራል። በብዛት የፕላቲኒየም እና የጎልድ ተጠቃሚዎች ሲሆኑ ጥሩ ይኖራቸዋል። እንግዲህ የኢትዮጵያን አየር መንገድ ነው የምንነግራቸው። የኢትዮጵያ አየር መንገድ አብዛኞቻችን በረራዎቻችን ወይም ደግሞ እኛ የምንሄድበት አካባቢ የኢትዮጵያ አየር መንገድ ስለሚኖር ነው። ሌሎች ብዙ አየር መንገዶች የራሳቸው አላቸው። ያንን ያው አሁን ላይ በጣም ሂሳብ መስራት የሚያስፈልግበት ጊዜ ነው። ትኬት በጣም ጣራ የነካበት ጊዜ ስለሆነ እሱ ላይ ጥንቃቄ እንድታደርጉ ነው የምንመክረው። ቀላል የነበሩ ከዚህ በፊት ትኬቶች አሁን ላይ የእኛ የገንዘብ የዋጋ ግሽበቱ የመግዛት አቅም ማነሱ እንዲሁም ደግሞ የኢንፍሌሽን ሬት የዋጋ ንረቱም ተጨምሮ ነው ይህን ነገር የፈጠረው። ስለዚህ እዛ ላይ ጥንቃቄ አድርጉ። ብዙ መልሶችን በዩቲዩብ ላይ እየገባን እየመለስን ነው። ቴሌግራም ላይ በጣም ብዙ ሰው ይመጣል፣ ይጠይቃል፣ እንመልሳለን። እንዲሁም ደግሞ ኢሜይል ይደረግልናል። ፌስቡክ ላይም እንደዚሁ ና ስለምሰጡን ኮሜንት ከልብ እናመሰግናለን። እንዲሳካላችሁ መልካም ምኞታችን ነው። በያላችሁበት መልካም ጊዜ መልካም ቀን ይሁንላችሁ።